ሬቲዮን ሚዲያ በነሐሴ 18 በለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። መርማሪ ፖሊስ ባቶ ተስፋዬ ኡርጌ እጅ ቦምብና የጦር መሳሪያ መገኘቱን ገለጸ። የብሔራዊ የመረጃና ደህንነት የመምሪያ አዛዥ ናቸው ብሎ መርማሪ ፖሊስ ከሰኔ 16ቱ የቦምብ ፍንዳታን በማስተባበር ተጠርጥረው በምርመራ ላይ የሚገኙት አቶ ተስፋዬ ኡርጌ በአሁኑ ወቅት በአገሪቱ የተለያዩ አካባቢዎች በሚከሰቱ ግጭቶች እጃቸው እንዳለበት መርማሪ ፖሊስ አስታውቋል። እንደ መርማሪ ፖሊስ ገለጻ ይህን ተከትሎ በተደረገ ምርመራም ቦምብና የጦር መሳሪያ እንደተገኘባቸውም ጠቁሟል። ሌላም ያልተያዘ የጦር መሳሪያ እንዳለ የጠቆመው ፖሊስ ይህንን ለመያዝ እየሰራ መሆኑንም ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት ተረኛ አንደኛ የወንጀል ችሎት አስረድተዋል። እንዲሁም በአዲስ አበባ ከተማና ከአዲስ አበባ ከተማ ውጭ ያሉ ተጨማሪ የቃል ምስክሮችን ለመቀበል ተጨማሪ የ14 ቀን ጊዜ ይሰጠኝ ሲል ፍርድ ቤቱን ጠይቀዋል። የተጠርጣሪ ጠበቃ በበኩላቸው ተጠርጣሪው እጃቸው ከተያዘ 43 ቀን በመሆኑ በዚህ ጊዜ ውስጥ በተሰጠ ተጨማሪ ጊዜ ፖሊስ ተመሳሳይ ጥያቄ ማንሳቱን ጠቁመዋል። ጠበቃው አክለውም መጀመሪያ ከተጠረጠሩበት ከሰኔ 16ቱ የቦምብ ፍንዳታ ውጪ አሁን ተጨማሪ ጊዜ እየጠየቀባቸው ያለው በሌላ ወንጀል ነው፣ ይህ ተገቢ አይደለም ያሉ ሲሆን ይህ የመርማሪ ፖሊስን አሰራርም ጥያቄ ውስጥ የሚያስገባ ነው ብለዋል። ደንበኛዬ በዋስ ሊወጣ ይገባል ሲሉም የመርማሪ ፖሊስን የተጨማሪ ጊዜ ጥያቄ ተቃውመዋል። ፍርድ ቤቱ በበኩሉ መርማሪ ፖሊስ ተጠርጣሪው አቶ ተስፋዬ ኡርጌ የተጠረጠሩበት ዋና ጉዳይ እንዲያብራራ የጠየቀ ሲሆን የተጠረጠሩበት የግድያ ነው ወይስ የወንጀል ነው ሲል መርማሪ ፖሊስ ግልጽ እንዲያደርግ ጠይቋል። መርማሪ ፖሊስ በሰጠው ማብራሪያም አቶ ተስፋዬ ኡርጌ ከሳቸው በላይና በታች ካሉ ካልተያዙ ግብረአበሮቻቸው ጋር በመሆን የሰኔ 16ቱን የቦምብ ፍንዳታ በማስተባበር እንዲፈነዳ አድርገዋል። በዚህም የሁለት ሰው ሕይወት አልፏል ብሏል። በተጨማሪም በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ግጭቶች እንዲነሱ በማድረግ በሽብር ወንጀል የሚጠረጠሩ እንደሆነና በዚህ ላይ ምርመራ እያደረገ መሆኑንም አብራርተዋል። ከዚህ ጋር በተያያዘ በተደረገ ምርመራም ቦምብና የጦር መሳሪያ እንደተገኘባቸው መርማሪ ፖሊስ ለፍርድ ቤቱ አስረድተዋል። የተጠርጣሪ ጠበቃው በበኩላቸው የመርማሪ ፖሊስ ምክንያት ተመሳሳይ ነው፣ ከሰኔ 16ቱ የቦምብ ፍንዳታ ጋር በተያያዘ የሌሎች ተጠርጣሪዎች ምርመራ ተጠናቆ ሳለ ለብቻቸው በሌላ ወንጀል ምርመራ በሚል ተጨማሪ ጊዜ ሊጠይቅ አይገባም ሲሉ ተቃውሟቸውን አቅርበዋል። ፖሊስም ከእሳቸው ጋር ተጠርጥረው በምርመራ ላይ የሚገኙ ሌሎች ተጠርጣሪዎችን ምርመራ ለማጠናቀቁንና እስካሁንም ክስ እንዳልተመሰረተ ለፍርድ ቤቱ አስረድቷል። የግራ ቀኙን ክርክር የተመለከተው ፍርድ ቤቱም አቶ ተስፋዬ ኡርጌ የተጠረጠሩበት የወንጀል ሁኔታ ወደ ሽብር የሚወስድና ክብደት ያለው ነው፣ ይህ ደግሞ ምርመራው በቀናት ብቻ የሚገመት አይደለም፣ ዓመታትንም ሊወስድ ይችላል ብሏል። ፍርድ ቤቱ ከወንጀሉ ክብደትና ውስብስብነት አንጻርም የዋስትና ጥያቄውን ወደ ጎን በመተው መርማሪ ፖሊስ የጠየቀውን የ14 ቀን ተጨማሪ ሙሉ ጊዜ ሰጥቻቸዋለሁ ሲል ፈቅዷል። የዘገባው ምንጭ ኤፍቢሲ ነው።